እናታችን ከጎን ቡና ቤት ነበር እና ለነዛም ሴቶች እኔ ነበርኩ ወጥም ሰራው ጀራ ናምና የሆነ ጊዜ በቃ ቤታችን ላይ የመጣ በጣም ተፈላጊ በሚባሉት አይነት አብሮ ከነሱ ጋር ገባ እስር ቤት ማለት ነው። በዛ ሰዓት አባቴ እስር ቤት ስለነበር እናታችን ጥላ ጠፋች ማለት ነው። ሁሉ ነገር ተዘጋ ማለት ነው። አሁን ሌላ ህይወት ውስጥ ነው የገባው። በቃ ጓደኛ አረኩት ሱስን ማለት ነው። ከዛ በኋላ በቃ ያለ የተባለ ቦታ 22 ቦሌ እየዞርን ነው። ግን የጥፋቱን ጥግ ላይ ነን ያለ ነው። እህት ወንድሞችንም ቤተሰብን የሚያሳፍር ስራ ነው የምሰራው። ምክንያቱም ስራዬ በጣም መጥፎ ኃጢአተኛ ሳያሳድዱት አይደለም የሚሸሸው። በቃ ይሄ የተበላሸ አንድ ማንነት ከሆነ እንደገና ፍጠረኝ በቃ ነው። አቅቶኛል ብዬ ለእግዚአብሔር ጸልኩ። ሰው እኮ ጓደኛ ሲመርጥ በጣም ለሱ ደረጃ የሚመጥረው ነው። አሁን እኔ እንዴት እመረጣለሁ? እስኪያስ መጨረሻ ላይ ግን እዛ ኋላ የተቀመጠችው ልጅ አምጡልኝ ሲል እጄን ሳወጣ እግዚአብሔር በእኔ ላይ ያለውን የዘላለም አጀንዳ ተናገረ። እግዚአብሔር ጠላት ልብ ላይ መሰካት ቀስቴ ነው። ቅጥቅጥ ሸንበቆን አልሰብርም። የሚጤሰውን ጧፍ አላጠፋም። ጠላቶች ጉልበት የላቸውም። ኢየሱስ ሲነሳ ተልፈስፍሰው ይወድቃሉ። ሰርካለም ተስፋ ይባላለሁ። በጣም የምታሳዝን ተስፋ የሚባል ያልነበራት ሴት ከፒያሳ እስከ ቦሌ ያሉትን ሰፈሮች ከቦሌ እስከ 22 ያሉትን ሰፈሮች መጠጥ በመጠጣት ከዛ ሲነጋ ቤቷ የምትገባ እስከ 8 ሰዓት የምተኛ 8 ሰዓት ደግሞ ተነስታ ያንኑ ተግባር የምደጋግም ለ15 ዓመት ያለ ረፍት ማለት ነው። ሰዎች እንኳን መልካምን ስራ ሰርተው እሁድ የሚባል የረፍት ቀን አላቸው። እኔ ግን እንደዛ የረፍት ቀን አልነበረኝም። እስከተወሰነ እድሜ ጥሩ ላይፍ ነበር የነበረኝ ማለት ነው። ማንኛውም ልጅ ተወልዶ ከእናትና ከአባቱ ጋር የሚያድገው ማለት ነው እና በቤተሰብ ስር እናትና አባት አንድ ላይ በፍቅር ሲኖሩ የሚኖሩት ኑሮ፣ አባቴ በጣም ደግ ጥሩ አባት፣ እናቴም እንደዛው። ግን በራስ በቃ ባለመግባባት በተፈጠረ ቤታችን ላይ የመጣ መለያየት ነው። እኛንም እንደዚህ አይነት እኔንም ያልጠበቅኩት ህይወት ውስጥ የከተተኝ ማለት ነው እና የኔ መጨረሻ ትንሽ ወንድማችን ቢንያም የሚባል አለ። እሱ የስድስት ወር ልጅ እያለ ሁላችንም ያው ካለው ነገር አለመግባባት ጥላ ጠፋች ማለት ነው። ጥላ ስጠፋ ያው አባቴ ወንድ ነው ያለው ነገር ኑሮ ከበደው። እኛን እንደ መያዝ ከሆቴል ምግብ ማስመጣት በሆቴል ምግብ ማስመገብ፣ እሱም ደግሞ ስራ አለ ጠባቂ እያደረገ እንደዛም አልሆነለትም። እንደዛም በዛ መንገድ ሄደ አልሆነም። በቃ ብዙ ጣረ፣ ሰራተኛ መጣ አልሆነ። ካለው ከስራው አንጻር አይቀመጥማ። ስለዚህ በቃ ማድረግ የሚችለው የመጨረሻ ውሳኔ ያው ለቤተሰብ ጥሩ እህት ወንድሞች አሉት እንደነሱ መበታተን ሆነ ልጆች። በዛ መካከል እንደነገርኩ መጀመሪያ ላይ ያው ታስታውሳለ፣ ከአባቴ ጋር የተለየ እንትን ስለነበረኝ ሁሉም ወደ ቤተሰብ ለእህት ለወንድም ላክስት ልጆች ምናምን ሲሰጡ፣ እኔ ግን ፋዘር ጋር ይቀራል። እሱ በሚጉብ ኖሮ ላይፍ ህይወት ላይ ነው የቀጠልኩት ማለት ነው ከእሱ ጋር አንድ ላይ እና በዛ መካከል እንግዲህ ብዙ እኔ ህይወት ላይ የተለያየ ነገሮች ቀድሞ ማላቃቸው አዳዲስ ነገሮች ተፈጥረዋል። እነዛም ነገሮች በነበርኩበት ጊዜ ለጊዜው በጣም ያው እግዚአብሔር ይመስገን አባቴም በነበረው ህይወት ጥሩ እናት ነው የገጠመችኝ። ለእኔ የሀገር ሁኔታ መንግስት ደግሞ ተቀየረ። ሲቀየር ያው አባቴ በነበረው በደርግ ጊዜ የነበረው ስራ ነው ባለስልጣን ነገርም ነበርና
እስር ቤት ገባ ማለት ነው ሙሉ ለሙሉ አሁን እንግዲህ ሙሉ ለሙሉ ያው ቤተ የቤተሰብ ባለው ጉዳይ ተዘጋ ማለት ነው ሌላ ህይወት ነው እዛ ጋለኔ የደርግ መንግስት እንደወደቀ በጣም ተፈላጊ በሚባሉት አይነት አብሮ ከነሱ ጋር ገባ እስር ቤት ማለት ነው ታሰራ ስራ ምን የታሰረው አባቴ ከህቶቼ ከወንድሞቼ ጋር ተለያይተና ሁላችንም ያው በውስጥ እንፈላለጋለን ባንገናኝ ማለት ነው ትልቅ ከሆንም በኋላ ነው ከነሱ ጋር የተገናኘ ነው እንደገና እና ሌላ ጥያቄ ነው ሌላ ህይወት ነው ግን እዛ ጋር እኔ ምንድነው ያደኩበት ቦታ ላይ ትንሽ ከኑሮ አንጻር ሙሉ ለሙሉ ሰራተኛ ምናምን የለም በቃ እኔ ነኝ እዛ ምሰራው እንደናት አሳድጋኛለች እሷ በዛ ሰዓት አባቴ ምስር ቤት ስለነበር መውደቅ ነበር እኔ ቻንስ የሚሆነው በተቻላት መጠን እሷ አሳድጋኛለች ግን የቤቱ ኃላፊነት ስራ እኔ ላይ ወድቋል እና የኑሮ መማረር ከቤተሰብ ጋር ያለው ኢንዲያን ስኩል ነበር የምማረውና ጎበዝ ተማሪ ነበርኩ የተጠራ አባቴ ሁሉ ሸለም ነበርና እዚህኛው ላይፍ ላይ ከመጣው ግን ትምህርት ራሱ በቃ ስራ ስላለ እንደ ልጅ አይደለም ሙሉ የቤተሰብ ኃላፊነት እንጀራ መጋገር ወጥ መስራት ልብስ ማጥራት ማጠብ በጣም ብዙ አስቸጋሪ ህይወቶች ማለት ነው እና ያሳደገችኝ እናት ከጎን ቡና ቤት ነበራት እና እዛ ላይ የማየው ህይወት ራሱ በጣም ነበረ የሚረብሽኝ እኔን ማለት ነው እና ለነዛም ሴቶች እኔ ነበርኩ ወጥ መስራው እንጀራ ምናምንና ልጅነቴን ማንም አልተረደው መስራቴን እንጂ ማለት ነው እኔ ደግሞ ተስፋ ማረገው ሰው ማን ነበር በቃ አንድ አባቴ ነበር እሱም ደግሞ የለም ስለዚህ እዚህ ያለውን ምንም ማቀርበው እንትን የለም መኖር ብቻ እና ምሬት በቃ እየባሰ መጣ ከዛ የሆነ ጊዜ በቃ ከቤት ወጣ ማለት ነው የትም ሄጃ የለኝም እና የኔ ታናሽትም እንዲሁ ሰው ጋር ናት ያለችው እና እሷ ጋር ነው በቃ ከቤት ወጥቻለሁ አሁን መሮኛል ከቤት ወጥቻለሁ ስለው አንድ ምናቀው ልጅ ነበርና እንዴ ያለኝ ሰርኪ አንድ ማቀው ሰው አለ እና አንድ ልጅ አለው ሚስት አለው እነሱ ጋር በቃ አንድ ልጅ አርገው ይዙሻል እዛ ሂጂ አለኝ እሺ አልኩኝ ያው ልጅነት አለ በቤት ውስጥ ነው ስራ በሰራም ከቤት ማልወጣ ልጅ ነበርኩና እሺ ብዬ በዛ ቤት ሄድኩ ማለት ነው ይዞኝ ሄደ እኔ ምንድነው ፈልገው እንደሌላ እንዲያውኝ አልፈልግም አይምሮዬ ላይ እንደ እንት እንዲያውኝ አልፈልግም እንደ ልጅ እንዲያውኝ ነው ፈልገውና እንደ ልጅ ካሮኩኝ እኔ ብር ምናምን አልፈልግም ዝም ብዬ አብሬያቸው ልኑር ግን እንደ ልጅ እንዲያውኝ ፈልጋለሁ አልኩባል በቃ ሰውየው ደስ አለው አጋጣሚ ዚወሰደኝ ሰውዬ ዛቀን ሚስቱ ባለቤቷ አልነበረችም በቃ እሱ ተቀበለኝ አይዞሽ ሚስቴ ጥሩ ሴት ናት እንደ ልጅ ነው የምታያይሽ ምናምን አለ እሺ አልኩት እኔ ስራ ልሄድ ነው እሷ ግን ማታ ትመጣለች እና ስለነገርኳት ችግር የለም አለኝ ማለት ነው ሽብዬ ነኝ በቃ ቤቱ ዝብርቅርቅ ነገር ብሎ ነበር አጸዳድቼ በቃ ሌላ ቤት አገኘው ደስ ብሎኝ በቃ አሁን ደግሞ ምኖርበት ማርፍ መስሎኝ ማለት ምኖርበት ማርፍ ቤት አገኘው ይሄ ደስ ብሎኝ ማታ መጣች ማለት ነው ስትመጣ ስታየኝ አልፈለገች በቃ እኔ እንዲህ አይነት ልጅ አይደለም የጠበቅኩት ቁመቴ ረጅም ነው ስታየኝ ምናምን በቃ እንዲህ አይነት ልጅ አልጠበቅኩም እኔ ስለዚህ አልፈልግም አለች ማለት ነው እና በማግስቱም ከዛ ቤት ሄድኩ ማለት ወጣው ማለት ነው የኔ ታላቅ ወንድም ሚሊ ይባላል በቃ ሚሊ እንደዚህ እዛም ሄድኩበት አልሆነም ስለው አያት እኮ አሉን እኔ አቃለሁ ቦታውንና እስቲ እሳቸው ጋር ሂጂ እዛ ደግሞ ኑር ያለኝ እዛ ደግሞ ይዞኝ ሄደ እዛም እሷ አያቴ ጋር ገባው ስገባ እኔ አያቴ በስም ነው ማቃት አላቃት እና አያቴ ደግሞ የምታሳዝን በቃ ምንም ያልነበራት ሴት ነበረች አጠገብ ጎረቤት ምናምን እየረዳት ምናምን ነበር የምትኖር እና እዛ ገባው እዛ ስገባ ደግሞ ሌላ እንደገና ቻሌንጅ ምንም በቃ የላትም ደግሞ እሷን በጣም ምስኪን ናት እና ቤት አለ ማደሪያ አግኝቻለሁ ሌላው ቢቀር እና በዛ ደስ ብሎኛል ከጎረቤት ያሉ ሰዎች ነበሩ ሲያዩ እማማ ለራሳቸው እኛንን ምንረዳቸው የልጃቸው ልጅ መጣች ተብሎ በቃ አንቺ እኛ ጋር ኑሪ ነይ ብለው እነሱ ጋር ከያቴ እዛ ግቢው አንድ ግቢ ነው እነሱ ጋር መኖር ጀመርኩ ማለት ነው እና
እኛ ያው ቀደም ስነግርክ እናታችን ከአባታችን ጣፍታ ብዬክ ነበርና እናታችን ኤርትራዊ ነበረች ድሮም ጽዋ ላይ አባቴ እዛ በነበረው ስራ ያቃግብቷት ኤርትራዊ ነበረች እናታችንና እዛ ቤት ይያለው የእናታችን ፋሚሊዎች ይፈልጉን ነበር እናታችን በመሃል በቃ በህይወት የለችም እኛንም ሳተየን ነው መሞቷን የሰማነው እና የሷ ቤተሰቦች ይፈልጉን ነበር እኛን በጣም በቃ እንዴት ልጆቹ አይት ነው የተበተነው የቀሩት የሚል ማለት ነውና ሲያፈላልጉን ታላቁ ወንድሜን መጀመሪያ ያገኙት ሚሊዮን ዛ እሱ ተገኘ ከዛ በኋላ ቤተሰብ የእናታችን ቤተሰብ በጣም እየፈለጉን ነው ተባለ አዜብ ሰለሞን ትባላለች የአክስቴ ልጅ ናት እዚህ ለሆነ ዝግጅት መጣ እሷ በቃ መንገድ ለመንገድ ሁሉ ትፈልገናለች ስም እየጠራች ሰዎች ስታገኝ ሴቶች እንዲህ መንገድ ላይ የቆሙና ስታገኝ አንቺ ሰርካል ምን ነው ስምሽ ሰብለነሽ ሰርካልምሽ ያለች በቃ ራይልነሽ እያለች ትጠይቅ ነበርና በጣም አፈላልጋ አገኘችን እኛን ግን ፍለፊ ሳታገኘን እሷ በምትመለስበት ጊዜ ነበር ወንድሜን ያገኘችውና በቃ ቤተሰብ አላቸው ስለዚህ ወደ ኤርትራ መምጣት አለባቸው እና እኛን ፈልጋቸዋለን እናታቸው በህይወት ባትኖር እኛ ፋሚሊ አላቸው እና እንዲመጡ አንድ ነገር አድርግ ብላል ታላቅ ወንድሜ ፕሮሚስ አንተን ብላ ብር ሰጣ ምናምን ሄደች ዳር እኔ ፍለፊ ታላገኘዋት እሱ መጣ በቃ ያዳስ ቤተሰቦች ይፈልጉናል ሲለኝ እኔ ደግሞ ያለው ሶ ቤት ነው አሁን እኔ እንግዲህ የተሻለ ነው ምፈልገው ለኑሮ ማለት ነውና አይ በቃ ሄዳለሁ አልኩት ኤርትራን እናቴ ነኝ እኔ ስትከርትራ እናቴ ስትወጣ እኔ 8 ወር እርጉዞና ነው አላቆም ኤርትራን በቃ እንደገና ተያይዘን ሌሎቹ ቀርተው እኔ ሰብለ ሚሊ ወደ ኤርትራ ገባን ማለት ነው ኤርትራ የተወሰነ አመት ኖርኩኝ እንደገና ኢትዮኤርትራ ጦርነት ሊጀምር ትንሽ ጊዜ ሲቀረው ወደ ኢትዮጵያ ተመለስኩ። እዛ ሰብለም ያው እሷ ወደ ኢትዮጵያ መጣች ወደ ውጭ ለመሄድ ሰብለ በኬንያ አርጋ አሜሪካን ገባች ማለት ነው። ማቀረስ እርካለም ቀረው ማለት ነው። አሁን ቤት ተከራይቶ መኖር ተጀመረ ማለት ነው። ሌላ ላይፍ ማለት ነው። ምክንያቱም ሰብለና የማነ ቤት አከራይተው ለኔ ብር መላክ ጀመሩ ማለት ነው። ለበየወሩ ማለት ነው አንድ ክፍል ቤት ተከራየው በየወሩ ብር ለኔ ይልካሉ እኔ በቃ ከዛ ሌላ ህይወት ጀመርኩ ማለት ነው ጫት ተጀመረ መጠጥ ተጀመረ እነሱ ለምግብ ብለው የሚልኩትን ነገር እኔ ለሱስ ነው ማረገው ሌሎች ደግሞ የኔ አይነት ህይወት ያላቸው ልጆች ተዋወቅኩኝ አየም የመጣሁበት መሰረት ተስፋ የሚባለውን ህይወት አሳጥቶኛል ብዙ ነገር ውስጤ ስለተቀመጠ ተስፋ የሚባል ነገር አላስብም መጨናነቅ በቃ ምንድነው የኔ ህይወት ምንድነው ምን አዲስ ነገር አለ እዚህ ምድር ላይ ራስን ለመርሳት ላለማሰብ በቃ ጓደኛ አረኩት ሱስን ማለት ነው እና የኔ አይነት ልጆች ደግሞ አሉ ሴቶች ግሩፕ አለን እና እነሱም አብረውኝ የኔ ብር ቢያልቅ የነሱ ብር ያልቅ የነሱ እየተተካካን እንደዚህ ያለን በቃ ጠፋን መጠጣት ነው መቃም ነው ምድብ ደሞ ሌሎች ደሞ ተቀላቀሉን የሞት ምድብ የሚባሉ ስማችንን ሙሉ ለሙሉ የሞት ምድብ አለ ነው ተስፋ የለንም መሞት ነው እናስቡ በጣም ነው የሚገርመኝ ሳስቡ አሁን ለውኝ ሳስቡ በጣም ይገርመኛል በቃ የኔ አይነት ናቸው ሁሉ ምክንያት አላቸው ለምን እንዲህ እንደሆኑ ማለት ማከለ የመጣሁበት ያደኩበት ስፍራ ላይ የነበረው ነገር ፍቅር የሚባል ነገር ከውስጥ ያሳጥቶኝ ነበር የቤተሰብ ምናምን ኬርለስ ነኝ ለምንም ነገር ምንም አልደነግጥም ቁም ነገር የሚባል ነገር የለኝም ጓደኛ ጫትና መጠጥ ነው የኔ ሲያልቅ እነሱ አለ የነሱ ሲያልቅ እኔ አለ እንደዚህ ያለን ጠፋን በቃ ባላናቅም ለሊት ቀናናቅም የኛ ጓደኞቻችን ጫትና መጠጥ ነው መዞር ነው መጠጣት ነው በዚህ ህይወት በጣም ረጅም አመት እኔ ገርመኛል 15 አመት ረጅም ነው 15 አመት ከኛ መካከል አንድ ጊዜ እንደዚህ ተፈጠረ በእንዲህ አይነት ህይወት ቀጣይነት ባለው የኖርን ነው እኛ ያለ ነው አንደኛ ሰው እንኳን እንዳያድነን እኛ በጣም እንዘንጣለን ዱርዬ መሆናችን ምናችንም አያስታውቅም ይሄ የዘነጠ ዱርዬ የለበሰ ዱርዬ
سو عندي راسون سيتل سو الناس يزوجوا يتغاني على بتيميل الناسون بيت الناسون جوم بيت سبلاينو منورت أنا نيم بيت تكراي شيء منورو بس الناس راعي اللي بسونه يتندم يقولوا يتوقع من ما الناس كل كتاي تايم سو من دادن بيت سب من لينا شو على بتنه مياس توقع نقرين اللي بنم كمان يوم نورمال سو قاس إنك ألاقي فتام بقى بيت سب سريع اللي جوشنا من مسلو جن يتفاتون تقلينا نعلنا نا عندك زي كنيا ما كأكلت أستاوس علىو أما تمرتون بالاستاوسن يعني دوا قاتني أشنت كامير كان أجرلت أشنا سوا كريستيان نبرة شيء متاجو تشرش ذاتي رج عند موت علي ودزي سفران ودساريس من قد أكوابينو أونز وزو سفران تنا على رجو تشرش ذاتي رج روب كأنه كنيا محل إزاك أنا قود دلش مالس نصو كبيت سب سون ده متأصل سمان إني أبزوم قدال ستانو مياو كبيت سوا بريزات متعلج نجاي ميت تاوي ميك أمي مي بلاونا من نسبو لذي سوا زلا كاتشرش نوتي توسد دشو تشرش توسد أجزاء غير زا تشرش زا برنامج لي ياتشن قادين ياتشن ناقين يات أجزاء غير بس وابا كل إني أعمل اقتلاع كلن مالت زا جروب لي فلقاتشول جوتش علو بنسو بزو على مالي بنسو مسرع وسرع له سيد على موتي فلقات شوال نيدا مولا كبرنو باكات شو الجوشي بتلي عندوا نيل شال جيتا بيت متبتعو مسوانا تالي بيقرمو قلن نينا نيركوت بوالا ليلو شوالي كزاوست كتلاكو ملك تنينا نيركوت كزا متاسط نقرا ندسواق ندرساس تملس ندليلو كان على البرتشم رايل مالت مالت بفي تاجس عليك سيجارة روزمان تاجس نبر بديك أبدي كلام تاجسهم هنا ليلا بقى فزت زبل عليك كلي لاكسي يا دستا ساق من عامن يلا تككلنا تبرقت أول ليس أسبوع زجينا بروف في كيونا ساق النا دستانو ونتين يوم زاقا جين توات سلمة تاج عندك أدمهم هناك توتال أهون سر الدامات منو نشالانشي منو نشالنلاتال كذا جاتك أمي منام تجرس وده تبالو بريزة متالج ما تالي لنت أتقبل من قبل باشو بيتوش تمو بدأم مالو على تبالو بوتان من قبل مجمرة زكي على وقان قبلن ساعة طورة فدس كميل درافت بدرافت كذا وهلا بك قال لي تبالو بوتا يا ولد بولي يزورنه الزالي ده مو ميقاب بزن ما يتفهم يعني وطاطي سلنبر زن بلو بك أهو كاتا منام سلنبر إنا هيدن كوتش اندالن اندالتشين سرکیت لانتن نکو یه دکوت کسای واقع چرچ نو نه چرچ ملکت تلوکوب نالدی یه من ملکت منام سلام هر اگزیا بیرون دزی بلو آل منام من بنو من آلار قات سلام هر کافی تا تو موت نیالو نه بکا زمگان لجوج چالویم بلو آل سلزی کلمه تو کافی تا چو عدگان نموت نو سید آل مقدل نو اني گن لکبر نو نه تملا سوية لنو أني بك إيسا موت دمس ساركين دك أدمو ما هوناك تونيال فرجال والي إزا سكار ما بسكار نبارنا چقري اللو مهيدان لوني منا منا القوات قن إزا ساعت سكار نبارني مسالي يعني اگر بسواي متاونا اگر قن متوات ما لكا كنين مني مسوا ما قاباتش بنيانن أني زينين يسوا قن إزاي متاشو زينا إهيدان لو القوات روبك أندر رسا عند ذاتنا ولا مهيد كزان قدي بزونان بيهالو يا نساني وسام كون جنيني، زابر ملك توني لا كولاني نبر، كذا روبك أن لنهيد لباب سان تطعت من منامن، بتوعتني يا قوان النساء، يا كسات ما من النساء، لمن لليس سنت أتعس لمن نادر يرى دك بنا، بتوعت النسان سو متاج، متى صار كني دالش لكل نوت أصلا، كني يا جروب مهال عبدي مبال لجال لنا كقوادين يا وكزي قوادين يا وقعت تالتو، أفهلي قعدت وعلو. ما تتقلتنا المستارك قال لباتشونا انتال دي بيه الشينالنو بدأ يبرر بمكينا لجي طوام قابي الدول لجي طوام مالمت أجم بسون دقنا انك أمبلون يا نساني أجنن دبرزيت راسين دبرزيت نياقين وشات بيت ياكن كانسلونا مالتنو زيابر كن الدلي ستال بقى سان ناقا نياسونا قنا انتنا استارك قال لنينو
جن سيد أنج يا تشين كان لما تلا ألف نبر لك بس كورس النبلة لن تمت على تشالة للناس تاركنا كورس سنبلة عتمت عمل جتوا الدولة لا تمت سدس ساعات هون هاي على تشا رهيل ده ما هون ما برنامج ويا لك أنا ولي ثاريا من النار بقى أودا دبر زيت النندو دبر زيت الزاج عتبيت راسين أغنيوت يكامل أتتن بقى تملسن روب جن عالكون عالكارو عالكواتاز روب درسة روب جن هيد كون هذه أتني أسا أساد رسالة لم يشاشو عند جبان ياو سا راهيل مكو عال توتش مكو كن ياغاني كتلتشو سلزي سنكمت يتكمت ما جرشا ما جرشا يتكمت እግዚአብሔር ግን እንዲህ አልኳት መንገል ላይ እስቲ ለኔ ይናገረኝ በቀደም የተናገረው መልእክት ባና ባንቺ ላከው ለኔ ይናገረኝ እያልኳት ነበር መንገል ላይ ነው የሚገርመው ገና ገብተን ቁጭ እንዳልን ፕሮግራም ሲጀምር ቀኑ የኛ ነበር የነበረው ሁለት ጓደኛሞች እስኪ ለኔ ይናገረኝ እያልሽ ሩአንዶ አይመጣችሁ እጅሽን አውጪ ቢል በበኩል የልጅቷን ሱሪ ጅንሷን በመቆንጠጥ ደነገጥኳ የተናገረው መረክ ላይ ተናገረው ሰውዬው አገል ገው እኔ ጄሷን እሷው ጭጅሽን ትላለች ለተለያየ ሰው ጀውታል እናንተ አይደላችሁም እኔ አይቻታለሁ ፈቃዷን በመለመጠበቅ ነው ማልነካት እጄ መልክቱ ያንድ ልጅ ነው አያታለሁ አታወጣ እያለ ሰው ይመልሳል በኋላ ላይ እሷን በቃ እዚህ ጋር በመቆንጠት ታፈይን እጄን እንደወጣ አረከች ትንሽ ነው እጄን ድጭ ያረኩት አንቺ አለለ ታዲያ መፈልግሽ አለ አገል ገው እግዚአብሔር አለ ፕሮግራሙ ያልቃል እንጂ እሷ ጇን ካላወጣች በሷ ያልቃል እንጂ ካላወጣች እንትናልልም ብሎይ ነው አላቋርጥም ብሎይ ነው መንፈስ ቅዱስ እንጂ ትግስቱን አስጨርሷለሁ ሰውየውን እጅ ባለማውጣት መጨረሻ ላይ ግን እጄን ሳወጣ እግዚአብሔር በኔ ላይ ያለውን የዘላለም አጀንዳ ተናገረኝ ያ እግዚአብሔር የዘላለም አጀንዳ እኔ አላቁ እግዚአብሔር እንጂ አሁን ይሆነ ያለው በኔ ህይወት ማለት እማል ጠብቀው ራሴ እኔ የሞት ምድብ ነኝ እግዚአብሔር ግን የህይወት ምድብ አርጎ ለሌሎች ህይወትም ይሆን ነገር በእኔ ውስጥ ላይ ያወጣ ትልቅ አጀንዳ እንዳለው እንደሚወደኝ እሱ ብቻ አድል ፈንታዬ እንደሆነ ሌላ አድል ፈንታ እንደሌለኝ እሱ ሊያከብረኝ እንደጠራኝ ሰይጣን ግን ሊገለኝ እንደሚያቀበዘብዘኝ ተናገረኝ በጣም የሚገርም ንግግር ነው ከዛው በኋላ ብዙ እግዚአብሔር ድምጾችን እኔ ሰምቻለሁ በዘመኔ በብዙ አገልጋይም እግዚአብሔርም ለኔ ተናግሮኛል ያን ቀን ግን የተናገረኝ በቃ አረሰው ተህይወቴ ላይ ታትሞ ቀርቷል የሚያሳዝን የፍቅር ቃል ነው ለኔ ሰው ነው የሚናገረው በሰው አንደበት ነው ግን ለኔ ልዩ ትርጉም ነበረው ህይወት እንዳለኝ የሚወደኝ እንዳለ እግዚአብሔር እውነተኛ አባት ነው። እግዚአብሔር እውነተኛ አባት ነው። ከአባትም አባት ከአባትም አባት በጣም ማንም ቢሆን እንደዛ አይለኝም ክንያቱም ስራዬ በጣም መጥፎ ነው ለአሁን ቅዱስ እግዚአብሔር እና በዛ ኃጢአት ጥልቀት ውስጥ ሆነ እንደዛ ልትባል አትችልም እህት ወንድሞችንም ቤተሰብንም የሚያሳፍር ስራ ነው የምሰራው ተደብቄ ባረገው ማለት ነው ግን እግዚአብሔር በቃ ያንን ያለውበትን ይወታ አይደለም የሚናገረው ሌላ ነው የሚናገረውና በጣም ያሳዝን ነው የሚናገረው ደም ይወደኝ በቃ በኔ ፕሮግራም እንዳለው ሰው እኮ ጓደኛ ሲመርጥ በጣም ለሱ ደረጃም ይመጥረው ነው አሁን እኔ እንዴት መረጣለሁ እስኪያስ እግዚአብሔር በአለም ላይ በጣም ብዙ ምርጥ ሰዎች አሉት ለስራም ቢሆን ማለት ነው ግን እኔን ሲመርጠኝ ደግሞ ከእንደዛ ከነጭ ምልክልክ ካልኩ ኃጢአት ይመጥጪ ማለት ነው እና ንግግሩ በጣም ውስጤ ቀረ አከን
تولو كذا وسط لموت أتكلم بتيوت لاني كبار نبر نيتور كيسة فينو سما اللي سمي عقيني قالو كذا وقت شيء بارني يركض يزاك أنا راسو مال لنت أتعاملت نو تشرش إنجري تشرش يدنال كنال كامنو ما تاعني يوم تتذكر نا كانت تعود الزان هيرنا يدولال يدولال ياو نسو ما عارفو يدولال وزيبوت هانني على نو نو منامنال هيدن هيدن جن نورمال على اللل السوا على فون نورمال مهندا كاتات أني ما كاتيني أنا كريمة أبني على كادوس ميودين ميرار رالين دال كنا هونم دمو سنت تشوزين ده تكملتكو منام دستني يا منا كاتي لمني يركول يا جم سمس ما تعلم بربيني عندنا رونو مال مون سلا كاتي هون من عقب تطينوني هيد كت أي ميلك كدم سادلة بتأم هاي لين يفكر كالم بتلاقي عند لا تجنك أش ما نفكر لما يصير عصيد هي بتلاقي هوني ثانونا عندنا غير تكر قوان البيل على قوم ترجمون من ما يجواني سلاس أما من لا سالتشي ما نبيت أي كان جن على هون نكر أنا راسي زاوت عليهم يا مالنو ينسوا يتطالوا يتشفرالوا منامن ما تتكرموا أهون أني سوني يعني بس سالي فكر قال لي ينكرين أنت تشيزي مكامتي نامن لالو يتطالوا مالنو اندزا يتاقلكو اندقنا بلي العروب تبكي هيركو بچين هيركوت مالتك أنا نمسوا جمركو مالنو زاد مو ولا أنت كان هير كنا يعني نودا موارد كيسلمة تاو زابط عليه تكملتكو وجرش عليه يجزاك زي ما قالك لو نبي تلاهون سجى سمون كالت ساساتكو أهونم يا قالك لال بتامي ثورة ديك زي برسونونا سونا برزا شرط تكعب زوي زاكزي نازاه على تكملت أشولج عم تقول لي نسيل زاري ما بقى قديلي نكرنو